ሰላም ሰላም እንደናችሁ ይህ yoakin የኢንቴሪየርና የፊኒሺንግ ስራዎች ነው ይህ በ170 ካሬ ላይ የሰራ ነው የፊኒሺንግ ስራ ነው አጠቃላይ gypsum board electric ቀለም sanitary ሴራሚክ ጨምሮ የሰራ ነው አጠቃላይ ጽዳት ስራው ይቀርባል ይሄኛው ሊቪንግ ሩማችን ነው ሳይል ወደ 50 ካሬ አካባቢ ነው ቦርዱ የተሰራው በቻይና ቦርድ ነው ይሄኛው ክፍል በቻይና ቦርድ ነው የተሰራው ይሄ ደግሞ ስታንዳርድችን ነው በስራ ላይ ነው አላለቀም ለናው ኪችን የሰራ ነው ኪችን ይሄ ነው ይመስላል ሌሎች ክፍሎቻችን አራት መኝታ ቤት አካባቢ ነው ያለው ማንኛውንም አይነት የኢንቴሪየር ዲዛይን ላይቪንግ ስራዎች ማሰራት ከፈለጋችሁ በታች ባለው ስልካችን እኛ ማግኘት ትችላላችሁ ቻናላችን አዲስ ከሆናችሁ ሰብስክራይብ ላይክ አድርጉ እናመሰግናለን